ሰላም የዩቲዩብ ተከታታዮቻችን ቴዘር ቴክ ነው። በዚህኛው ቱቶሪያል ደግሞ ቀለል ያሉ ሁለት ነገሮችን አሳያችኋለሁ። አንደኛው የጀንክሽን ባስ ሞድ የተባለው ሞድ ሲሆን ሁለተኛው ደግሞ ቀለል ያለ ሰርኪዩት ሰርተን እንዴት ቮልቴጅ እና ከረንትን ማግኘት እንደምንችል ለማሳያችሁ። ጀንክሽን ባስ ሞድ ማለት ምንድነው? ቅድም አሁን ጀንክሽን ዶት ሞድ እንዳሳያችሁ እሷ ሁሉም በዛ ጋር የሚያልፍን ሰርኪዩት በሙሉ ለማገናኘት ነው የሚጠቅመው። ባስም እንደዛው ሆኖ ረዘም ያለ ነው ማለት ነው ከቅድሙ የሚለየው። እሱን ለምሳሌ ይሄ ነው ጀንክሽን ባስ ሞድ ማለት። ባስ ሞድን እና እንጠቀምና እዚህ ጋር ድሮ እናደርጋለን እስከምንፈልገው ድረስ። እንደዚህ ድሮ ካደረግን በኋላ ምን እያነሳን አሁን ለምሳሌ ሬዚስተሮችን ማገናኘት ብንፈልግ ሬዚስተሮችን ፕሌስ በማድረግ ማገናኘት እንችላለን ማለት ነው። አሁን እነዚህ አራቱንም ሬዚስተሮች በአንዴ ለማገናኘት ከባድ ነው። ስለዚህ ከዚህኛው ባስ ጋር ብናገናኘው ግን ቀለል ይላል ማለት ነው። ስለዚህ ጀንክሽን ባስ ሞድ የምንለው ነገር ምንድነው? ለዚህ ነው ማለት ነው የሚጠቅመን። ሁሉንም ሰርኪቶችን አንድ ላይ ለማገናኘት ነው ማለት ነው የሚጠቅመን። ልክ እንደዚህ ቀለል ባለ መልኩ እነዚህ አራቱንም በአንድ ባስ ሞድ ማገናኘት እንችላለን ማለት ነው። በሁለተኛው ደግሞ ምንድነው ማሳያችሁ ቀለል ያለ ሰርኪትን ሰርተን እንዴት ሬዚስታንስን ምናምን ቀያይረን ሬዚስታንስን እና ቮልቴጅን ማግኘት እንደምንችል ለማሳያችሁ ማለት ነው። ለሱ ቤዚክ ሰርኪቶችን እንጠቀም። እነዚህን ቫልዩአቸውን ቼንጅ እናድርገው። 10k የነበረውን ወደ 10 ኦhm ብቻ እንቀይረው እንደዚህ። ይሄኛው ደግሞ 20 እናድርገው። ከዛ በኋላ ይሄ ሰርኪት ኮምፕሊት እንዲሆን ቮልቴጅ ሶርስ እና ግራውንድ ያስፈልገዋል። ቮልቴጅ ሶርስ ለማግኘት እዚህ ጋር ጀነሬተር ሞድ ላይ ስንሄድ የተለያዩ ቮልቴጅ ሶርሶች አሉ። ከነሱ ውስጥ ዲሲ እንጠቀማለን። ዲሲ ሶርስን እንደዚህ እናስቀምጥና ቫልዩ እንስጠው። ይሄ 5 ቮልት ብንሰጠው 5 ቮልት ሰጣ ነው። ደን ደግሞ ተርሚናል ሞድችኛው ላይ በመሄድ ደግሞ ግራውንዶችን ማግኘት እንችላለን። ያው ፓወር ሞድም ግራውንዶችን ማግኘት እንችላለን። ስለዚህ አንዱን ግራውንድ እንጠቀም ማለት ነው። እዚህ ጋር ዘን ኮኔክት እናድርገው ይሄን ሰርኪት። አሁን ይሄን ሰርኪት ራን ብናደርገው እንደዚህ አሁን ይኸው እዚህ ጋር እንደምታዩት ራን እያደረገ ነው፣ ግን ምንም የምናየው ነገር የለም ማለት ነው። አሁን ግን ከዚህ ላይ ሬዚስታንሱን እና ቮልቴጁን እናገኘው ብንል ስቶፕ እናድርግና ቺኛዋ ሞድ ላይ እንሄዳለን። ምንድነች ፕሮ ሞድ የምትባለው ቫልዩዎችን ማግኛ ነች ማለት ነው። አሁን ለምሳሌ ቮልቴጁን ብናገኝ ቮልቴጁን ለማግኘት እዚህ ጋር ያለውን ቮልቴጅ ለማግኘት እዚህ ጋር ኮኔክት እናደርገዋለን። ከረንትም ልክ እንደዛው እዚህ ጋር ያለችውን ከረንት ለማግኘት ኮኔክት እናደርገዋለን። አሁን በደንብ እንዲታያችሁ ዙም ላድርግላችሁ እቺን ቦታ። እዚህ ጋር እንደምታዩት ኮኔክት አድርጌ ጨርሻለሁ። አሁን ፕሌይ እንበለው። እዚህ ጋር እንደምታዩት ያው ቮልቴጁ እዚህ ጋር ያለው ቮልቴጅ 3.33 ነው። ይሄኛው ደግሞ 0.166 ነው። ይሄንን በቀላሉ ማግኘት እንችላለን። እንዴት ነው የምናገኘው? አሁን የቮልቴጅ ፎርሙላ የከረንት ፎርሙላ ምንድነው? ቮልት ኦቨር ሬዚስታንስ ነው። ስለዚህ እዚህኛው ጋር ሶርሳችን የሰጠነው 5 ቮልት ነው። 5 ሲካፈል ሬዚስታንሳችን 10 እና 20 ነው። ሁለቱን ስንደምረው 30 ማለት ነው። 5 ኦቨር 30 ይሄንን ቫልዩ ይሰጠናል ማለት ነው። እና በቀላሉ እንዲህ ሰርኪቶች ላይ ያለውን ቮልት እንደዚህ በማስገባት ማግኘት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። የፕሮተስ ቲቶሪያል ፓርት 4 ቀጣይ ላይ ጠብቁ። በቀጣይ ላይ ሪል ሰርኪቶችን በመስራት እንዴት እንደምንጠቀም እናያለን። ይህን ቲቶሪያል ታገሳችሁ እስከ መጨረሻው ካያችሁ ደግሞ የአርዲኖን ላይብራሪዎች እዚህ ላይ በመጠቀም የአርዲኖን ፈንክሽናሊቲ እንዴት መስራት እንችላለን የሚለውን ነገር ማየት እንችላለን። ማይክሮ ኮንትሮለሮችን እንዴት ፕሮግራም እንደምናደርግ እናያለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቴንክ ዩ